ታርገልኛል አላደረክልኝም። እኔ ቅርታ ማረግ ከአባቴ ነው የተማርኩት። አሚንዬ ቤቱን ግን ወደሽዋል? እዚህ አካባቢ ቤት መከራየት ፈልጌ ነበርና እንድታፋልገኝ ነው። አባዬን እየጠራችሁት ነው እንዴ? ወጣኩ ኋላ እየዘፈንለት ነው እንዴ? እንደው እናንተ ሰዎች ሞሮ ናችሁ እንዴ? በመንገድሽ የሚገቡ ሁሉ ያንቺ እንቅፋቶች ናቸው። አቶ በላይ መሬቱን የሚሸጥ ከሆነ እንደው ሌላው ቢያድም እኔ እናንተ ላይ አደምኩ አደማለሁ። አንተ ለውስጥ መንገር ያለብህ ከክፋትና ከተንኮል የጸዳ አእምሮ እንዲኖርህ ማድረግ ነው። ምን እያየሽ ነው? ምስቅ እኮ ነው የምልሽ። ምን የሚታይ ነገር አለ? ግን አይካለሁ ማ እኔ አሀ እንጂ እንዴት ነው የሚታይ ነገር የሌለኝ? እስኪ ንገረኝ። ምን ዳዊት ታሪኬንና መሬቴን አሳልፌ አልሰጥም። አስተማሪ እኮ ነው የደበደበው። ቆሻሻ ነገር ውስጥ ገብቶ ንጹህ ነገር አገኛለሁ ማለት ዘ ሁሉም በራሱ ጊዜ ሆነ። የቀለልክ መሆን አለበት። ሁሌ ስብሰባ አለብኝ፣ ሁሌ እንግዳ መጣብኝ፣ ከውጭ እንትና መጣ እንትና። የድሮ ጓደኛዬ ብቻ ነች፣ ሌላ ነገር የለንም። ከእግሬ ስር ሆኜ ተንበርክኬ እንኳን ባገለግልሽ አይቆጭም። አንቺም ከጎን ሆነሽ ከተማ ምታሳይኝ አንጠና እኔ ሆኜ ነው እንጂ ሌላ ሴት ብትሆን ኖሮ ባገባችሁ በማግስቱ ነበር የምትመጣው። እኛ ጋር መተህ ስራ እየሰራህ ራስህን ቢዚ ልታደርግ ነው የምፈልገው። ሁለተኛ ደግሞ የሚገርም እሺ፣ ለስንት ቀን ነው የምትሄደው? ለሁለት ቀን ነው ብዬ አስባለሁ። እሺ ዛሬስ ምን አጣላችሁ? ረቂቅ ምስቴ ብትሆን ብላ ሰባታቅ ወንድማ ሞልቷል። ካንቺ ጋር ምን ሆነ እንጂ የጠፋው? በምንም አይነት መንገድ ቢሆን ደግሜ እንደማገኝሽ ቃል ገብቼልሽ ነበር። በጉልበት ነው እንዳትለኝ ብቻ። እና ከዛች አልቃሻ ጋር ፍቅር ይዟል እያልከኝ ነው? ፍቅረኛ ቢኖራት አንተ ምን አገባ? አፈቅርሻለሁ። ዳዊት ማን ነው? ዳዊት ፍቅረኛሽ እንደሆነ ነገርኩት። የታባቱ
ለአንድ ሊባ ብለ እንደዚህ መሆኗ በጣም ነው የሚያሳዝነው። እሱ ማለት ለኔ ከጓደኛም በላይ ወንድም ነው ይጭ ይገባሻል? ይሄ ማብራቱም ተፋ አንድ ነገር ልንገርሽ፣ ለዚህ ሁሉ ተጠያቂው ደግሞ አንቺ ነሽ። ተነሽልኝ አሻ ነባሪ ዋጥ ተነሽልኝ። ማጂ ፍደክምን ነው ከ5 እስከ 30 ሺህ ብር ድረስ ያስፈልጋል። ዮሐንስ አጆ ልጅ ናት። በስመ አብ ወወልድ ወመንፈስ ቅዱስ። የሰይጣን ጆሮ ይደፈናት። አደባባዩ መሬቱን ማረሻው እንዳለ ቋጥረውታል እኮ ቦታውን። እና ምን ላይ እንስራት አይደል? ስለዚህ ድና ቀበሌ ጠይቃ ወይ ጉድ። እነሱ ገንዘብሽን ሙጥጥ ነው የሚያረጉት። አንተ ባለጌ። አረ ልጁ ምንም ማያውቅም። ባክሽ ብልግና አልጋ ላይ ነው። ይሄ ቤት ክርስቲያን ልጅ ነው። በቃ አንገደፊ ሲወጣ ሲገባ ራሱ ሰውን ሰላም እያለ ነው ይሄ። ዘርፎ ከተክ ብለ ስራ ፈልክ። ታዲያ እነሱ በዝብዘውና ሰርቆ ሲለወጡ ሳይ እንዴ ነው እኔ ስራ መስራት የሚያምረኝ? እኔም እኮ እንደነሱ ዘርፍ የመለወጥ ፈልጋለሁ። በነገራችን ላይ ሀገር የሚለውጡት ብዙ ህዝቦች ሳይሆኑ እንዳንተ አይነት ጥሩ ሐሳብ ያላቸው ጥቂት ግለሰቦች ናቸው። አይ ስልጣኔ፣ እንደዚህ ያለ ጊዜ ላይ እንደርሰናለከ ምን ታደርጋለህ? ግሎባላይዜሽን ይወለ ዝናብ የሚያዘን መሪ ከመጣ ጀምሮ ሴቶቹ አይናቸውም ልባቸውም ወላር ነው ነው እኛ ምን ስንሰማ ደንግጠናል። አለ ማርያም እሺ ዘንድስ ነበርኩ ዲያስፖራ ብለ በኋላ ላሚቦራ እንደው ወይ ግን አንቺ እንኳን ልጆሽ ሚስቴ ብትሆኚ ተደል ተደርጎ የሚቆርስ አይነት ምግብ ያለበት ቦታ። አንቺ ማውጭ አልነበርሽም? እዚሁ አሜት መንደር ኢትዮጵያ ውስጥ ነው የነበርሽው። እኔም ሰውን ልምሰል ብዬ እንጂ አጣጣበል ማታ ማታ በሰም ደጣልስ ነበር። ዘይት 1000 ብር እየገዛን ካለጫወትንማ ለአንድ ሊባ ብለ እንደዚህ መሆኗ በጣም ነው የሚያሳዝነው። እሱ ማለት ለኔ ከጓደኛም በላይ ወንድም ነው ይጭ ይገባሻል? ይሄ ማብራቱም ተፋ አንድ ነገር ልንገርሽ፣ ለዚህ ሁሉ ተጠያቂው ደግሞ አንቺ ነሽ። ተነሽልኝ አሻ ነባሪ ዋጥ ተነሽልኝ። ማጂ ፍደክምን ነው ከ5 እስከ 30 ሺህ ብር ድረስ ያስፈልጋል። ልጅ ናት። በስመ አብ ወወልድ ወመንፈስ ቅዱስ። የሰይጣን ጆሮ ይደፈናት። አታልቅሽ አልቅሽ ይውጣልሽ። ለእሷ ስል ነው ብሎ ሰዋትነት ምከፍ የሚሆነኝንም የማይሆነኝንም ስራ መሰራው እሷን ለማሳደግ ጊዜ ናቸው። እንደ ሰው ንቃርጌ ነው ደሞዝ ተብሎ ደሞዝ የሌለው ልጅ ከቆመ ሰው ጋር ማልቀባ ባልጭ ከረሳ ጋር ተውለኝ ነው። ጊዜው ለኮተኮት አይደለም ለተከለ። እሺ ወይ የልጁ ምን ስራ ልትፈልግ ነው? ወረዳ ስንት ቀበሌ ስንት ገባ? አረ ግሬ ክፉ አረ። እሺ ምንድነው ስራው? አይ እደግራው አዲስ ቅጥረኛ አንተ ነህ? እንድታዘዝ አጥሚት ገንፎ እኛ መች የሚበላ አጣ። ፍቅር ነው እንጂ ዋክ ቁጭ በል። ጭልጥ አድርጌው ላጥላለሁ። እንደዚህ አምሽቶ ስለማቅፈረው በድፍረት ስልክሽን ስጭኝ ራስ ልጋብዝሽ ይለኛል። አፍቀረታው ቃል እንደውም አንድ የምጠይቃት ጥያቄ ነበር። ወይኔ ጉዴ! እኔም ደባዴ መንገድ ሊጠፋብኝ ነው። አሁኑኑ ግን ይህን ድርጅት ለቀን ቆይ አባቴ፣ እኔ የምፈልገውን ነገር መቼ ነው የሚገዛልኝ? ለምሳሌ ና እኔ
በግ እናንተ መስልት አገባስተባችሁ ዛሬ ቆንጆ ራት አዘጋጅቼ በዛው አግባይን ብዬ ልጠይቀው እጮኛሽ እሷ መሆኗን አላወኩም ነበር ስለኔ ማግባት አለማግባት ምን ያገባሻል ሽቀዳዳ ቆይ ቺት ያደረከብኝ ነው አይደል አገበገበች ነው ምንዴ ሚስቴ ማሪ ነው ካልኩት እንደፈለክሽ ስለኝ ከፈለክሽ ምጪ ሳሪ እኔ አንቺ ምርጥ ጓደኛዬን ማጣት አልፈልግም ወንዶች አንቺ የምታስበያቸው አይነት አይደል ታገልሽ አስመሰዩሽ ናቸው ዲስኒ ያማረብሽ ኡነት ጻፍዋ ይሄን ውበት ይዝብሽ ድብት ትብለሽ ቀሪ ይህ ጥንቻል ሳናግራትም ፈራታል ፎንቃ እየገባልህ ነው ማለት ነው እንዳትወጣ እዛው እንዳትወጣ አለማግባቴን ነው የወደድኩት ሰለሞን እኮ ሊያገባ ነው እሄ ከሴት ጭንም አይጠፋ ላገባ ነው ማቺ ማነን እንዴት ታሚኛለሽ ዝም ብለህ ያለበላሽን ባታኪ ነው የሚሻልሽ መጀመሪያ ስለራስሽ ወቂሽ ለወጥላለሁ ነገ ዛሬ ሳትል ይሄንን ቤት ለቀት ወጣለሁ አባቴ አንተ ነገር እገልሻለሁ ምን አይነት ሰው ነህ ሳሪ ውስጤ ጥሩ አይደለም እንዳላስቀየምሽ በቃ ውጪ ሂጂ በቃ እንዴት መጣሽ ማን ነው ቤቴን ያሳየሽ አንተ ግን ምን አይነት ሰው ነህ እውነት ከሴት ነው የተፈጠርከው